እንደቀልድ እኔ ራሴን ለማጥፋት ሞክሬ አውቃለሁ። ራስ አጥፊ ሲል አንቺስ እንዴት ነው ፋይት የምታረጊው? እናቴ ቀደው እያልቅሻለሁ። አንዳንዴ የሚስቅ ሰው አይታወቅለትማ። ብዙ ሰው የህፃናት ስሰራ ነው የሚወደኝ። ስልኬ ክፍት ስላረኩት አይደል ያገኘኝ? አሁን ዛሬ ስልኬን እዘጋዋለሁ። ከስንት ሰው ካጅ በኋላ መቶ ፌመስ ሆኗል። ከዚህ በኋላ ማ ሊያስታውስሽ ነው? የሆነ ልጅ ጋር መጨነጭ ጀመርኩ። እሺ ፍቅር ልጄ ናጠራ በቃ አይካንት በቃ ከዚህ በላይ አቅም ላይ ይችል ከዛ በላይ ለአንቺ መከፋት ነው የሚያሳስበኝ። ለምን ትጨነቂያለሽ? በቃ ጭርስ አድርጊው እዚሁ ጋር ምናምን የሚልሽ ነገር አለ። እዚህ ልሄድ ነው አልልም። አይታይታርጊ ስላለውም ባለመኖሮ ሲስተር ባለመየቶ ሲያቅላት ብዬ በሩን ቀስ ብዬ ከፍቼ እወጣለሁ። ክስ ማጥፋት እኮ ለካ ኃጢአት ነው። ድሬሲንጉ ላይ አልቦጨኩሽም? ዋጭረሽናል። ከምርሽ ነው ማርያምን። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ እንግዲህ ያው ከሰላምታዬ በፊት በአበባ ደምቄ ያለው ጠረጴዛችን ተቀይሯል። እንግዲህ ለዛሬ በጣም እንግዲህ ከነ ሙሉ ክብራቸው የመጡ እንግዶች እንደዚህ እናስተናግዳለን። ትልሽ ማች ሌላ ቀያል እንግዲህ ማች እንፈልግ ቀይ ላይፋችሁ ሁሉ ቀይ ነው ያለሽ። አዎ፣ እንዴት ነሽ? ሰላም ነሽ? ደህና ነኝ። ገኒ እንኳን ደህና ቆየሽ። ቲክቶክ ላይ በጣም እናይሻለን እና አሁን ግን ምንድን ነው ችግር አለ? ገርገጭ ምንድን ነው? ትንሽ ያ ላይፍ ላይ አንዳንዴ ፈተናዎች አይጠፉም አይደለም። እነሱኛዎቹን ፈተናዎች እንፍታ አልኩኝና ወደዛኛው ሳደላ ይሄኛውን ረሳሁት። ለዛ ነው እንጂ አሁን እመለሳለሁ። ትመልሻለሽ? በተለይ በዶንኪ ቲዩብ ላይ የሚቀርቡ ህጻናትን በተለይ ይማርኩሻል። ምንድን ነው አይ ብሩ ከህጻናት ጋር ያለ ነገር ላለ ብዙ ሰው የህጻናት ስሰራ ነው የሚወደኝ። አለም ላይ በጣም ቆንጆ ከሆንሽ እንደማን ነው ቆንጆ መሆን የምትፈልጊው? እንደ እናቴ። ብዙም አስተያየት የደረሰኝ አየኝ ሌላው ይቅርና እንደ ህጻናቶቹ ስትሆኝ የሚያምርብሽ አይደለ? ያየውሽ ነበረ። የተለያየ አክቲንግ ላይ በጣም ፍላጎት አለሽ እና ለምንድን ወደ አክቲንግ ያልገባሽው? በዚህ ፍላጎቱ ነበረ። ከዛ ከፍላጎቱ ውጪ ደግሞ በትምህርቱ ህክምና ላይ በደንብ መስራት ይፈልግ ነበር እና ነርሲንግ ነው የተማርኩትኝ። አክቹሊ ይሄ ስለ አክቲንጉን በደንብ እንዳወጣ መንገዱን የከፈተልኝ ቲክታክ ነው። ላይክ የኮቪድ ሰዓት ላይ ብዙ ሰው መስራት ሲጀም በዛ ሰዓት ነው እና ያው የአክቲንግ መንገዱ ከውጭ ሆነን ሲነገረን በጣም ፒስታው ከባድ ነው ይባላል። ፒስታው አፔን ደግሞ በጣም አራምድ ማለት ፒስታው ያረኛ ማንዳንድ እያሰማን ነው ያለሽ ፒስታው ከባድ ነው። እዛ ምክንያቶች ይቅርብኝ የሆንዛ ፈራሁት። ከአንድም ሁለት ሶስቴ ካስት ተደረግኩኝ እና ከዛ የተሰጡኝ ምላሾች ደስ አይ ከዛ ቢቀርስ ማለት ሰው እዚህ ላይ ሆኜም ወዶኛል እና የስሩ ብኖርስ ለነፍሴ መውጫው አለ። ደስ እንዲለኝ ስላየሁኝ ይሄ አክቲንግ እንደዚህ ካለ እንዴት ነው ያልሞከሮች የሚለው ነገር ስለከነከነኝ ነው መጠየቄ። እና አዎ ትንሽ ይከብዳል ይከብዳል። ህክምና ላይ ነበርሽ? ነርሲንግ አጥተሻል? ሰራሽበት? ተማርኩት። ልክ እኔ ግራጁዌት ያደረኩበት ታይም ላይ ነበር ኮቪድ የገባው። ክረምት ላይ ግራጁዌት አደረግን። ከዛ ልክ አዲስ አመት ትንሽ እንደተሄደ ነበር ኮቪድ እንትን የተባለው እና ብዙም አልሰራውም። በቃ የመጨረሻ የግራጁዌሽን የአፓረንት የሰራሁትን ነው የማስታውሰው። ስራ አልጀመርኩኝም። ወረቀት ማስጨረስ ምናምን ስንጀምር ነበረ። ሁሉም ሰው በየቤቱ ይሁን ምናምን ተባለ። እዛ ወረቀታችሁን ጨርሳችሁ ደግሞ ከኔ ቀድሞኝ ወረቀታቸውን የጨረሱ ልጆች ደግሞ የኮቪድ ታካሚዎች የሚገቡባቸው ካምፖች ነበሩ እና ለዛ መግባት አለባችሁ ሲባል እኔ ደግሞ ልጅ ትቼ መግባት አልችልም። ሶይ በቃ ይሄ ነገር ይቅርብግን ግዴታ ነበር ገብተሽ ግቡ ተብሎ ነበር። ግዴታ ነበር ግን ያው ወረቀትሽን መጨረስ መሀል ላይ ግዴታ ስለነበር እኔ ደግሞ ወረቀቴን ስላልጨረስኩኝ ወረቀት ስለሌለ ታየው በቃ ስባልኩሽ ምክንያት ነው ድሮ የበለበቃ። በነገር ላይ እኔ የዛሬ 7 ዓመት አካባቢ ነው የማውቅሽ። የካቲት 12 የመጀመሪያ ኦፕራሽን ተሰርተሽ ካስታወስሽ
ويني ونتشل يانجتي ونتشل إذن ساعات بمدبن يكتس رولك نعم مجمرة كان أستوصاله لك وده كفل الشي زون قبطة داري لي مت أنك واكا واتريسينك مستروسون بقاني ويني مدانيل ونتشل على منكم مالت أني جلي سوان كامرش لا مارمين بني جسوان رم كذا على منكم نرسون تارچوان نو مارس نو يمرهن نو أني لسرات منام نركوت نو دريسينج سري لات منام من مداني تكأيرو لات يوات تشيكار قوات بي بي منام لكم بيكا بني زنبي يولا كفش مت أنا بر أني على استمسان واري لمريت يعني دينا ناش إن شاء الله بت أنا كذا آه دينوني يعني بدن بمطور إنا أمو ينبرا دين أنا مخطوف عمل دريسينج لاي ألوش أكوشم أي بسونا كذا سو بوجي كلا بوجي رشنال كم رشنا ما رامن أو أو ما تبي كم رشنا ما رامن إن هي مجمع مريكان تجراشني ما لت راسي ما كنت أتريا كثيون سالي ستالك شايوش أموش دريس تارقين آه دريس تدرك بكره ما مم ما قا ما شرق ما داري ستوي منام نيجرشني من سالي ستاسترلو منام جابتشي مالتن تسي يا ممات زمري بوالا لديني ونكر نرغسي هاتي اللي موكي تسرر لاتسي سوكونو ندزي مونسل على بيترو سيستاري ومشال قباش موكي لوني عنا كذا نيكا سبيه مدارلو كبلش كذا هاتكلت منام يجيو لالم داركواتشو بس انتاكيو قباش ولا تشلو زانجي كا بيشن تكالي زينا قرينا تايك بكار ناني وداتار لو هاري بلوك تاكو كامرش Doctor Lolut, I don't know what to know. I'm not going to do it. I'm just in the other. I actually take it really. I'm sad. You know, I can't do it like a madam, and I'm not talking to him. I'm not going to do it. Exactly. Depressions. Depressions. And that's in a bunch of cash. Hello. Oh, to watch a red low, I'll make it to him. And G. They're so young. You have to watch a disuse of style as I was hello. تفرق قبطوال سقاست، ونت ستلي، يعني ألتاو يعني ده مو جراش كات ده مو بسؤال، ما تقول تينع سرجري وما أدري شنو، وشيء زادن دور سال كوي تجامي سرجري ما أدري شنو لا، بس أمنا ما أستاو سبك، تفرق ده مو تامي ستينع وين، سنبلون تفرق ده كونا، قبطوال نزيد قبطوال جاست بك، ما أدري تعلقهم مني أوردي ستارلو عند، أيش تستاو شو كون الزام يكاتب؟ دوم سوسن داون بيش بلوني عند مدارس نبر مسات ماستينيا سونا برشقت كشينا بركت إنجاني ستوني ديال كندا جبرو أربا لو يكلك كلي نبرنا بتأم كاكم بلايسون دو بسوي ماستينيا نبرونا أديسو توستال سجاوستي كبان استال تجنا يس يتجستاتشو يسناتاتشو أنت مالت كتاتش ستارة كني يالكو يتبقى يتبقى سوري نرس سوري ما نسوري منامني يالكو ينجر بحالا لاي بك سواني تشيلي لامان نم سوالا غير تشيلي منم ليز ميتشلونا غير لين نا بك جهت تشيلي جوانا غير عند عندي كم واحد سيلا جوان سات تشيلي بك نم كم منم عندي بك أكلك سلا سلا كات لك جار سام نام هو يسال سوالي تشيلي في دوار أوسو تي بك أنا جام لب سوالي راس مالت على منا تك تشيلي تشيلي بس منم مالك تشيلي مالت But I'm thinking you're talking English. I'm going to get a lot of people. I'm going to get a lot of people. Because I'm going to get a lot of people. So I'm going to get a lot of people. But I'm going to get a lot of people. I'm going to get a lot of painful. I'm going to get a lot of people. አብራችሁ ለነበራችሁ አንቺንም ጀምሮ ለአሁን ማመሰግነው ይካልሰን በጣም ተንከባክቦኛል ከዶክተሩ ጀምሮ በጣም ብዙዎቹ በቃ ነክ ፍል በጣም ቢዚ ነበር አስተውሳለሁ አኪሞቼ ሲሪየስሊ ጉዳዩን ይዘውት ነበርና ቴንክ ዩ ስላገኘሽ ደስ ብሎኛል ጣታችን እሺ ይቀጥልና ልጅ አለሽ አሁን አለብሻት ዩኒፎርም ምናምን አይቻለሁ ኤዶም ትባላለች አሁን ከእግዚአብሔር ጋር ከተንሽ ወራት በኋላ 7 አመት ይሆናል ኦኬ ወይ ደስ ነው 7 አመት ልጅ አለኝ ያ እንድታቋቁሩ ቢትሰው ጋንሽ ብቻዬ ነው ምኖር አይ ተወልጄ ያደኩት አረር ነው ያረር ልጅ ነው ለዚህ ነው ኦኬ ለማለት ነው ደግሞ ያረር ልጅ ፈልድሻ ናቸው በጣም ነው ወዳቸውና የሰው የማንኛውም ሰው ቤት ቤታቸው ነው አው እንዴ አረል አው ግን አዲስ አበባ ላይ አልከበደም ስትነጭ በጣም ነበር ይከበደኝ የኡነት በጣም አልቅሻለሁኝ አንድ በዓል ላይ እናቴ ቀደው ይያልቅሻለሁ ለምን ምን አብላረገም ሰሸኛ ጋር ማለት ጎረቤት ቤትሽ ነው አዎ
እኛ ቤት በዓል ምግብ ተሰርቶ ከዛ ጎረቤት ካለ ቡና ጠጡ ተብለሽ ሄደሽ ቡና ጠጥተሽ ከዛ ጎረቤት ጋር ስቀሽ ተጫውተሽ ቤትሽ ትመጫለሽ። ዛሬ እሱን አስተዳደግ ነው የለመድኩትኝና እዛ ምሳ ሰራውኝና አሰው ሰናር ሲንግ የተማርኩኝ ከዛ በዓል ነው ሲባልም ቢቢዬ ሲያቀብጠኝ ከዛ ምሳ ምግብ ሰራራው ምን አልኩና ጨራርሼ ሄጄ ያው እኔ እንደለመድኩትኝ ጎረቤት ጠራው ኑ ቡና ጠጡ ምናምን ከዛ ጠብቃለሁ የሉ ማንም የለም እዛ ተርቀል ቡና ላፈላ ሳታዘጋጅች ሳቱ ያልቃል ጨምራለሁ ሳቱ ያልቅ ከዛ መጨረሻ ላይ ግራ ሲገባኝ እናቴ ጋር ደወልኩኝና አረማ ምን ነው ጎረቤት እኮ እንደዚህ ነው ይዘርጥ ብያቸው እኮ ቀሩ ከዛ ማለት አልነበረብኝም እንዴ ምን ሰጣ ሀይ እዛ አይባልም አንድ ያለችኝ አስታውሳለሁ እዛ አይባልም ምክንያቱም አሁን አንቺ ምሳ ከጠሩ እነሱ አንቺን እራት መጥራት አለባቸው እሱን ያስቡታልና ለዛ ነው መበቅ አልቅሻ አልፍ ያለው አስታውሳለሁ ገና በዓል ነው ለዛውም እና በቃ ክፍት ብል ክፍለ ሀገር እንደዛ ነው ዴቪን እኮ እኔ ማቆም በርበሬ ሁሉ ሰርተሽ ቅመሱ አለ ታቀሽ በብሬስ ታስፈጪ በሳን ሸታል ተብሎ ማለት ፍሪዝ አርጓይት ሆነ ያን እንደዚህ አርክ በርበሬ ቅመሱ ምናምን ሰለ ታው ዝም ብለሽ አስቢ እንዴ በርበሬ ነው አዩ አየሁና እንዴ አልተቀበለኝ ሙሉ በጣም እና ወይ ትንሽ ሆኖ ነው እኛ መናቆት እንጂ በትንሽ ነገር ቅመሱ ሸታል ብለሽ በርበሬ ሽሮ ምናምን ያቃለው እሱ ነው ማቀው እኔም እንደዛ ገጥሞኛል ካሰላ እንደመጣ ይሄ ሁሉ ሀገር ሰው እንደዛ ነው ያረር ደግሞ ከዛም ይልቃል ቤትሽ ቤቴ ነው ጓዳሽ ጓዳዬ ነው ፍሪጅ ነው ሽንኩርት ነው ሁሉ ነገር በቃ ከባድ ነበር አታውቀው ኑሮ እንደጀመርኩ ለኔ ከባድ ነበር አዎ ትንሽ ከባድ ከልጅ ጋር በተያዘ እናትነት እንዴት ነው በወጣትነት ማለት ነው እድሜ ገና ትንሽ ከባድ ስትራግል አለው ተማሪ ነው ማማን የወለድኳትኝ የነርሲንግ ትምህርት እየተማርኩ በነበረበት ሳን የወለድኩትና ትንሽ ይከብዳል ጭራሽ ደግሞ እኔ ወልጄ ትምህርት መጨረስ ነበረብኝና ከሷ ጋር ሆኜ ነበረ ትምህርት ነው የተማርኩ የነበረው ሙስት አመት ከምናምን ከሷ ጋር ነበርኩኝ የማታ አርጌ ትምህርቴን ቀን ቀን እሷን እንከባከባለሁ ከዛ ማታ ለትንሽ ሰዓት ሙዚቃ አርጌ ትምህርት ቤት ሄዳለሁ ስመጣ እኔ ራሴ ይቀየራለሁና ትንሽ ከብዳለሁ በተወጣን እናቶቻችን ሲያሳድጉን ለኛ ቀላል ነበር እንዴ ምን ሆነ ነው እንደዚህ ምትለይ ምናምን ነበርና የራሴ ሰዓት የውት ቀን ይቀርበኝ አሻት ነው እኔ ብያለሁ እውነታው ማለት እንስፍስፍ የምትሆን እያንዳንዱ የሚመክሩን ነገር እንትን ነው የሚመስለን እሷ የራሷን ጊዜ አጣጥማለ እኔ ስፈል እንዳሚክር የሚታይትናሙ ይሄ አትቆይ ከትምህርት ቤት ስትመጪ ለምንም ያህል ሰዓት ቆየሽ ከዛ ጥናት ጓደኞች ጊዜ ላጥራስ አይቻልም ቁጭ በይ በቃ ይሄ የእናቶች ባህሪ አለ እንደዚህ አይነት እናቶች እኛ እናትና እሱ የራሷን ጊዜ እንደፈለገችውና እኔና ነው እንዴ የምትናገረኝ ምናምን ነበር ማለት ነው ያኔና አሁን የራሴን ማሳደግ ስጀምር 15 ዓመት የት ነበርሽ? የማናት ጓደኛ ታይ እንዳትመ ይሄ ሰው እንዳይመጣ ቀልብ ያልወደደው ምናምን ሁሉ እንላለን ትገልሽ አይታ አይቺ ጓደኛ አትሆን ትለኛለች ከትምህርት ቤት አንቺ ምን አረገች አብረኝ ጓደኛ እኮ ነች ችግር አይ አይ በቃ ቀልብ ያልወደደው የእውነት ይነግራል እና ግን እውነታቸውን የእናትህ ይነግራል አጥፊን ጓደኛ ባይዘው ይነግራል እኔ ነግረኛል እውነት ለመናገር እኔ ሪጀክት ነው ማድረገው ተማ እመቤቴ መርጣለሁ ቤቴ ፓሳር ቤቴ መግባት የሚችል ሰው የእውነት ከበር ነው በቃ የመጀመሪያ ቀን የመጣ ግን እች ልጅ አልፈልግም ይሄ ልጅ አልፈልግም ምንም ነው አውቶማቲክ ሁለተኛ ያ ሰው ቤቴ አይገባም እና በኋላ ስሰማ ሌላ መጥፎ በጣም ብዙ ነገር ትሰማያለሽ ለእኛ ሰዎች እና የእናት ልብ ምንም ጥያቄ የለውም እውነት ስለሆነ እኮ ነው እውነት እናትነት እውነት ስለሆነ እውነት ገብቶሻል እውነት ስለሆነ ነው ውስጥሽ የተኛበት ነገር ስለሚነገር ነው ዲፕሬሽን ውስጥ ገብተሽ ነበር የሚል ነገር ሰማሁኝ እኔ አሁን ይሄ ፕሮሰስ ምን ይያዝ? ለምን ይሳዋል? ሰው ይሳቀ ዲፕረስ ነው? አንዳንዴ የሚሰክሱ አይታወቅለትም። እኔ ደግሞ በባህሪ ለሰው ችግሬ መናገር አልችልም። አትወልጂም? አትችልበትም። ኦኬ። ይሄ ይሁን ምናምን ብሎ ሰው የሚያልፈኝ ነው የሚመስለኝ። ይሄ በደምብ ደስ ይለኛል። ቁጭ ብዬ እንደዚህ ሆኜ ነው። ከዛ ግን
ከዛ ሰው አይ እንደዚህ አርኪ እኮ ይሄ እኮ እንደዚህ ነው ይሄ እኮ እንደዚህ አላ ያለ እኔ እንደዚህ አይመስለኝ አሁን ሰው ቁጭ ብሎ የኔ እንደዚህ አጋጥሞኝ እኮ ምናምን ስፋል ይሄ እኮ እንደዚህ ብታረጊው በዚህ በኩል ከይ ቢሆን በዚህ ሰዓት ሷ አማክራለሁኝ ከዛ እኔ ጋር ሲመጣ እንደዛ የሚሆንልኝ አላገኝ ይሆን አሁራንዳ እዛ አይ በቃ ይሄ እኮ እንደዚህ ነው እሺ ከሽ በቃ ቅልል ማድረጋችሁ ነው የምትጠዩ አዎ እኔ ምን ልብሽ ወፈልገው እንዴ ሳይሆን ይሄ አለ አይደል አብራርተሽ የምትነግሪው ሰው ይሄ እንደዚህ የሆነ በዚህ በዚህ ምክንያት ነው ከዛ አንቺ እንደዚህ ብታረጊ ከዚህ ነገር ተወጫለሽ ይሄ ይሄ ከተፈጠረ ምክንያት ስላለ እንደዚህ ምን ሰው ነው ፈልገውና ያው ነው በስራም በምንም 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 በዛሬ ልጅ ብቻ አሽን ስታሳድጊ ከባድ እዚህ ነው ቅርብ ጊዜ ነው ከዛ ሙስት ላስቲር በቃ ከቲክቶክ የጠፋሁበት ሰዓት ነው ኦኬ አ በጣም ያስጠላል ዲፕሬሽን እንዲህ ሰው ሲያወራው በጣም ቀልድ ነው የሚመስለው እና ለኔ ሰሚ ደውል አለው እና ለኔ ከዛ ውስጥ የወጣሁትኝ ሰሚ ነሽ ማለት ሂጄ ነበር ኪዳነ ምህረት እና በቃ ለሰው አልቅሰሽ ማነግሪውን ነገርሽን ነግሬያት የእውነት ምናልባት ይህን ፕሮግራም የሚወጡ ዲፕሬሽን ውስጥ ያሉ በጣም እየተሰቃዩ ያሉ ሰዎች ይኖራሉ እና ሁሉም በሃይማኖቱ ሄዶ ጸሎት ካደረገ የእውነት ይፈታል ያ ነገር እንደ ቀልድ እኔ ራሴን ለማጥፋት ሞክሬ ያውቃለሁ በቃሽ የሆነ አለ ለምን ትጨነቂያለሽ በቃ ጭርስ አድርጊ እዚሁ ጋር ምናምን የሚልሽ ነገር አለ ይገፋፋሻል እና በስማም ከባድ ጊዜ ነበር ለኔ ትንሽ ወራቶች ይመስላሉ እንጂ በጣም ብዙ ነገር ኦልሞስት ከራስሽ ጋር ከሰው ጋር መጣላት በጣም ቀላል ነገር ነው በቃ ይቅራ ያ ሰው ምናምን ትያለሽ ከራስሽ ጋር ተጣልተሽ መኖር ግን ከባድ ሰው ወይ ሰው ያስታርቅሽም ወይ ራስሽ አውርተሽ አትታረቂ ምናምን እና ብቻ ከባድ ነበር ዲፕሬሽን አሁን እኔ እዚህ ጋር ቁጭ ብዬ ሳወራሽ ያን ጊዜ የእውነት አልፌ ነው በቃ ከራሴ ጋር እንዳሳስበው የእውነት ያንን ጊዜ ይህን ያልፈው ልጅ ማለት ነው ላለውኝ እና ፋሚሊ አያውቅም ማንም አያውቅም ከሰው ጋር ማውራት አልፈልግም ምንድን ነው መልሽ ስራ ነበረ የሆነ የንግድ ስራ ነበር ስራው ተበለሻሽ ከዛ ልክ ስራው ሲበለሻሽ እኔ ይሄ የዛሬ ሳይሆን የነገ ነው የማስበው ችግሬ አሁን በላው ጠጣም ነው ችግር የለም ነገስ የምትለው ነገር አለ እና ከዛ ልክ ያ ነገር ሲፈጠር ቤት ኪራይ አለ ልጅ አለ ትምህርት ቤት አለ ምናምና ከዛ በኋላ ደግሞ ለእሷ እያንዳንዱን የሚያስፈልጋትን ነገር ማሟላት ኃላፊነት ያለባት ሰው ነኝ እዚህ እኔ ራሴ ወደዚህ ምድር እስካመጣዋት ድረስ ሁሉም ነገር ሳይጓደልባት ማሳደግ አለብኝ ከዛ ነገራቶች ድብልቅልቅ ሲሉ የምትሄጅበት ግራ ሲገባሽ በቃ ከመኝታ ቤት ያልወጣም እዛው በላለው ምናምን የሆነ ትንሽ ሰዓት ስልኬና ያለው እሱም ያስጠላኛል እወጣለሁ አንዳንድ ጓደኞች አሉኝ እነሱን አገኛለሁ ምናምን እነሱ ከሱ ምስቃለሁ እና ማንም ሰው የሆነ እንደዚህ ናቸው ኧረ ትቀልጃለሽ እንዴ ምናምን አሁን ከኛ ከስስቅ ስትጫወት ቆይታለ እንደሄደች እኔ ቤቴ ስገባ ኦልሞስት ለአንድ ሰዓት ለሁለት ሰዓት አላቋረጠም ሳለቅስ በቃ የምር ስዕል አድኖ ፊት ለፊት ያስቀምጨ የሆነ ጊዜ ራሴ ቪዲዮ ቀርጫል በቃ የሆነ መረጋጋት አቅቶኝ ይዛል ግን ሳለቅስ ቁጭ አድርጌ ቪዲዮ ቀረስኩት ራሴን እና ሰምሆ ምንድን ነው የምመስለው ምንድን ነው የማደርገው የዛ ሰዓት ከዛ በቃ ከአቅሜ በላይ ሲሆን የሆነ ቀን አስታውሳለሁ ዝም ብዬ ሶሻል ሚዲያ እያየው አንድ ቲክታክ ላይ ማውቃት ጓደኛ ሰሜነሽ ኪዳነ ምህረት ደርሳ መታ ስለሱ ፖስት አድርጋ አየሁ እና እንዴት ሄድሽ አላቅም ገዳም ብቻ የሚችል እና እንዴት ሄድሽ ነው የጉዞ የሚወስዱ አሉ እና ከፈልግ ስልካቸው ላክልሽ እሺ ላክልኝ እዛ ደወልኩ እንደላከችልኝ እና መሄድ ፈልጌ አዎ መሄድ ፈልጌ ነበር እሺ ከዛ እሁድ አለን ጉዞ እሁድ ጠዋት 11 ሰዓት እሺ የት ልምጣ እንደዚህ እንደዚህ ቦታ ነው እሺ ብዬ ሄድኩኝ ብቻዬን በቃ ደሚ ሳዝንም ምንም ስል ማማ እንድታይኝ አልፈልግም ምክንያቱም የልጅ ላይ ያለው ስሜት ይከብዳል እናትሽን በተለይ ከፍቷት ማየት እኔ አስታውሳለሁ በልጅነቴ እናቴና ይቻቃለሁ እንደዚህ ከፍቷት ስታለቅስ እና ውስጤ ይሰማኝ የነበረውን ሀዘን ስለማውቀው በተቻለኝ አቅም ከሱ አደበቅ ነበር እሱ ደግሞ ከባድ በጣም ማለት ይሳቁ ማልቀስ ማለት እሷ ጋር ልቅስ መጣ ብሎ ምን ትርክክ አርጌ
አጫውቻት ተስቂያት ምናምን ተላፍተን ከዛ ለከሷስ ተጣለኝ ማለት ይላል ነው ማለት ነው። ያመኩት ርሷስ ከተጣለሰ ያስከም ከዛ ሄድኩኝ ክረምት ነበር ለዛው ልክ 16 ጾም ፍልሰታ ጾም ያሁን የላስት 2015 ማለት ነው። ከዛ ገብቼ በቃ ዝናብ እየዘነበ ነው የታወቀኝ ግቢ ውስጥ ቆሜ ታም ዝናብ እየዘነበ ነው ተላላስኩኝ ሰው ሁሉ ጠንቂዟል ጥላ ተጠልሏል ማለት ነው። የታወቀኝ አለ በቃ የውስጤ ረጅም ጊዜ ያመኩትን ነገር ያረውት ነው ብቻዬን ቁጭ ብዬ እዛው አርቻ አርቼ በቃ የሆነ ውጠት ሲልልኝ ከዚህ እኔ አሁን ይሄን ነገር ምክንያቱን ያውቀሽ መፍትሄ ፈልገሽ መኖር አለብሽ። ከመጣው ሰማው ዲያሪ መጻፍ ጀመርኩ። ከዛን ከመጣ ሲሰማሽ እንዲወጣ የሆነ ስሜት ሲሰማኝ የተሰማኝን ነገር እጽፈዋለሁ። ኦኬ ቁጭ ብዬ እንደዚህ ሆኜ እንደዚህ አድርጌ በቃ ለሰው ማላወራቸው ነው እጽፋለሁ። እዛው ፍላለሁ ጽፌ ስጨርስ ፍላለሁ። ሙስት በቃ አዲስ ዓመት ሲገባ ሰላም አድኝኝ እባክሽ ህይወቴን አትርፊ የሚሉ በጣም ብዙ ናቸው። እኔ እንደውም በቃ መሳቅ ላቆም ነው እንዲህ ሁሉ ብያለሁ። የእውነት እንደኔ ቢስቅ የለም ነው መሳቅ ያቆምኩ ልሄድ ነው ማለት ይጨንቃል። ሲሉኝ ማማን አስባለሁ፣ ሲሉኝ ቅዱስን አስባለሁ። ገብቶሻል? የራስሽ ነው የምታስቢው። ምንም መወለድ የወለደ ሰው በቃ ለሁሉም እናት ነው አይደለ? እና እንደዛ የሚሉ ሰዎች ምናልባት ብዙ ሰዎች ስለሚከታተሉን ዲፕሬሽን ብለን ድፍን ከምናደርገው ምንድን ነው ስሜቱ? ራስ አጥፊ ሲሉ አንቺስ እንዴት ነው ፋይት መታረ? ስሜቱ ምን ነበር መሰለሽ? ማለት ትርጉሙ ምንድነው ነው? ከራስሽ ጋር ስታስቢው የሚኖርሽ ትርጉም ምንድነው? ላይክ ከበፊት ጀምረን የምናለው ህይወት አለን አይደለ? ቢኖረን ለምንመኘው እሱን ህይወት ማሳካት ካልቻልሽ በስራሽ ስኬታማ መሆን ካቃተሽ፣ ላይክ ኦር ቤተሰቡ በጣም ፕራውድ የሚሆንበት አይነት ልጅ መሆን ካልቻልሽ ኤቭሪዋን ስላንቺ እያሰበ እንዳልሆነ ነው የሚሰማሽ። እናትሽ ይጨንቃታል፣ አባትሽ ይጨንቃል። እኮ ይሄ ሁሉም ሰው ይጠይቅሻል፣ ደህና ነሽ ወይ፣ ምን ሆነሽ ነው ምናምን። ግን እንደዛም እየተባልሽ አይ እነሱ ስለ እኔ ይጨነቁ፣ ምክንያቱም ይሄ የሚፈልጓት አይነት ልጅ እኮ አልሆንኩላቸውም። ቤተሰብ ልጅ ጋር ስለ የምትፈልጋት አይነት እኮ እናት አልሆንኩም፣ ይህን እኮ አጉድዬባታል። ስለዚህ ምንድን ነው ፐርፐዙ የኔ መኖር? ስለዚህ አሁን እንዲህ ባደርግ እኮ እኔ ሞታለሁ፣ እሷም እንደዚህ ሆና ታድጋለች፣ እናቴም ልጆቿ አሉ ሌሎቹ ልጆቿ፣ ስለዚህ በእነሱ ደስተኛ ትሆናለች ምናምን ይልሻል ይለኛል። እና ከዛ ሁለቱም ስሞክር ጓደኞቼ ደርሰውብኝ ነው የተረፍኩት። እኔ በጣም እውነት አላም እንዲህ ቁጭ እየሳኮ ሳወራ እንትን ነው የምለው እና ሁለቱም የሆነ ሰዓት በጣም የልብ ጓደኛ የምለው የወንድ ጓደኛ አለኝ እና ያውቃል የሆነ ነገር ሲፈጠር ቶሎ ብሎ ቤት ነው የሚመጣው። አዎ። እና ጓደኛ አለችው ሳይካትሪስት ነች ምናምን እና ሰምሆ እስኪ አውሪያት ይችል ልጅ በቃ ይህን ምናምን ተብሎ አውሯት ቀለለኝ። ግን ይሆናል ላይ ይቀራሉ ውስጤ እዛ ማውርቻት አለ የሆነ ነገር እና ሲሆኑ ሰዓት ላይ አስታውሳለሁ የአንደኛው ቃል ላይ ደወልኩላት። በቃ ምንም ነገር አስጠልቶኛል። የዛ ለታ መብላቱን አስጠልቶኛል፣ መጠጣቱን በቃ ይሄ ቤቱን አስጠልቶኛል፣ ልብሶቹን አስጠልቶኛል፣ በቃ ሁሉ ነገር አስጠልቶኝ ደወልኩኝ። ከዛ ምን ስትለኝ እኔ እንጃ በቃ ደህና አይደለሁ። ከዛ እና ስትለኝ አይ በቃ ምንም መኖር አልፈልግም
كمان بلا مجنة فتاري ميكر بيت ايه كتو دراسي سمدلس كذا ستنين بكان المنوع فلك متشبكونا ماما نادرا يعني بقى هي لنج فكرة لاتنا ستنين لجينا درا بقى اي كانت بقى هي كذي بلا اكم ليجر سمعي انا انت دميش متفتني بيت هاي نو هاي نو هاي زوش هاي زوش هاي زوش لا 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 سلكون زغوت سلكتو لا لا استاذ بيتي كلك منور ببلتي راس نغير علىش روتي زاني ادكو تي مانم سراتينم سيستر مانم ما لاييني ما بيت وسط كسا هيدكو زا اجي لا مقرط كو او اجي لا قط كاي زيدكو مزا عندي لكافيتاري كان صافا منم نغير بقى اي قال فقدلش وي قالش قال دراسه لأنهم يقولون أنهم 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 لكن لما يقولون لنا نسوء كذا صار لكني لكني ابيتر رسابي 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 لكني ابيتر ما تيجي كمارة جادلة، ناتوستي ألو راتو، كندرنا تودينا، ها بتكون سارة، أنا تنام نام نام كم أتوت أسوي سوي جبان تجكت من بلال نين نتاعي نفاس نكويت أو نفاس تكا، بتام تكالدي دينا من اللوني نس لك سارون، تاود دي بدي تجاوب سوي ناتوستي ألو ليني يمو كوي بتشاوب لتيني أدي لاقي يمو كراتا لولا، ونات شنو سيتان سارة، ما رأيك؟ سيتان كوي، إنت زوجي ولا لا؟ يزعلهم كنتش بقى ما تأكل فعلوا سدينهم سكر أبدا أنتوا كنتي تأكلون بيا وسط الليل فيلم بيا فيلم وسط الليل ما تنسوا سيون زاد سلكي سكتار كيزال لتا دولوا هذا المجنون سلكي كيف تسلارا كوتا هذا المجنون أهون صاري سلكي نسا قارلو اسمعوا نوتوس كم سيلونات ما هتم تمام وتريس بالقوالونات بيجي سلكي كيف تسلارا هذا المجنون زاري أكيدوني يتبلو يا ايه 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 اي
ማለት ማለት እሱ እፍ ብሎ ይፈጠራትና አንቺ ማነሽ የምትወስጁ ነዋሽ በቃ ችግር የለውም ማስተካከላለሁ አብይ ሳይን ጨርስኩና በቃ የሆነ ወደ ራሴ እየተመለስኩ ነው ከዛ ዝም ብዬ የሆነ ሳስተነሳና ቪዲዮ ሰራለሁ ማለት ከዛ ሰው አረሳኝም አሁን ተረስሻ ብሎ ምንግርሻል ኩይሻ አረ በቃ ሌላ ስንት ሰው ካጭ በኋላ መጥቶ ፌመስ ሆኗል ከዚህ በኋላ ማለት ያስተውስሽ ነው አረ እኔ ይሄ ስሜት ስለማቆም ነው አረ ስንት ሰው መጥቷል ተቀልጀሽ እንዴ ከዚህ በኋላ አንቺን የሚያስተውስሽ ነው ምን ይልክ ዝም ብለሽ አካውንትሽን ሁሉ አንተ ዲሊት ብታረጊ ይሞክሯል ዲሊት ባረክ ሌላ ሰው ሁሉ የሚያረጋኝ እኮ አይወደኝም ዝም ብሎ ቪዲዮ እንትን ስላለ እንጂ ለኔ ፍቅር ኖሮት አይደለም ወይ ወይ ጌታ ሆይ በስመ አብ ሁን ከዛ የዲያብሎስ ስልጣን ግን ከባድ ነው። ብቻ ይሄም ሆነ ከእግዚአብሔር ጋር በጣም ወደ ፍቅረኛ ልኛውንና ኦኬ መዳንያንም አንዳንዴ ሊያድንሽ ሲፈልግ የሆነ ሰው ይልክልሻል። የእውነት ሳታስቢው በጣም ከዛ የሆነ እንጣላ ነበር እንታረቃለን በቃ ባሪ ማሰብ ዘስተን ምንም አስደስተኝ ምክንያቱም ፈልጎ ለመጣላት ሰላም አሰጭም ለሱ ወይኔ ሰላም ሰላም እንትን ሲቲዮን ራሱ ማለት መንገድ ላይ ቢያገኘው ብሎ ነበር የሚያልፈው እስቲ ሰላም አይደል ሰላም የምትባል ሴት ሰው በቃ እንደዚህ ባጠረው ብለው ብሎ አቀጥሎ ማርያም ለይማስ ኢየሱስ ስንት አብዚ ግስም ግዚ ጋር ነገር ፈልጋል ሰላሙን ምንም እንሰጥል ሲ እሪ በቃ ጻፍ መፈልግ ያሰበ ይሄ በቃላ ሰው አጠገብ እንዲልቀኝ ከዛ ቀየልክ ያን አዲስ አመት ሲመጣ ምንም ነሃይ 2015 ተስተካከ 2015 ላይ ተስተካከ በቃ እንዴ አንቺ ምን ሆነ 2014 ነሐሴ ነበር ቤተክርስቲያን ሄድኩትኝ 2015 ከዛ 2015 ታረኩኝ ሰላም ወረድኩ ከዛ እግዚአብሔር ይስጥ የቤተክርስቲያን ሰው ቤተክርስቲያን ይስጥ እሱ ነው እሱ ስለሽ ነው ይሄ ነው ከዛ ነው ይለኛል ኩኪ ልሽ እኔ ይሆነ ቁታል እንዴት ወደ ራሴ መመለስ ተጀመረ እንዴ አይኔ ወብዙ ጥፋት አጥፍተሻል ልጅሽ ላይ ማለት ይቅርታ መጠየቅ የሚገባሽ ብዙ ሰዎች አሉ እዛ ዝምት ውስጥ ብዙ ሰዎች አስቀይም ያለው ብዙ ጓደኞቼም ቤተሰቦቼም ብዙ ሰው ይሄን ልጅም በቃ ዝዋይ ምናምን አለ ቀን አለ አንዳንድ ቀን ከምንም ምክንያት የለሽ ማስጠላ ምን በቃ እንደዚህ ይችላል ያላል በቃ ሰው ደስ ብሎት እየሳቀም ኮሜዲ ፊልም ያያየው ነው ላይፋቸው ላይ ምንም ኮሜዲ ፊልም ያያየው ምሽቁ ተላሉ ላይ ተረስቴ ማለት ነው አይ ሰው አትሊስት ያለበትን ቦታ ማጣጣም አይችልም አልችልም ማለት ነው ታረቁ ማለት ብቻ ይሄ ነገራቶች አሪፍ እየሆኑ መጡ ተስፋ ማየት ጀመርኩ እንግዲህ ስራ ሽሻሻ ዲጂታል ግሽ ቤት ሻርፊ ይሆናል ነው ቲቪ ጓደኞችሽን እስኪ አሁን ተመረው ስራ ላይ አሱ አንቺ ግን አትስ በራስሽ መንገድ ስራ እየፈጠርሽ እኮ እየሰራሽ ሪፕሌስ አረገ መልካም የፈጣሪው ማን ይመልሰኝ ይዘግ ማን ይመልሰኝ በቃ ለትንሽ ነገር ክፍትል ትሬስ ትብ ቤተክርስቲያን ብልክ ብዬ ከቤት ይቀርባል እዛ ሄጄ ማልቀስም ካለብኝ አልቅሽ መንገርም ካለብኝ ልክ እንደ ጓደኛ ቁጭ ብዬ ነው ሰው ማውራው ሰው አጣው ምናምን ሲል የሆነት ለሁሉም ሰው ነው የምለው በእምነታችሁ ወደምታመልኪበት ሄደሽ ቁጭ ብለሽ አውሪ በቃ ፈጣሪ ሰላም ይሰማሻል ሰው አልሰማም ማለት ያጠግብ ጓደኛ ለዳመጥ ማለት ነው እውነት ነው ዋናው ቦታ አው ሄድትራሽ የውስጥሽ ዘርከፍ አድርገሽ ምን አይነት ሰላም ሆነሽ ቤትሽ መተሽ እንደምትተኝ እውነት ነው በጣም ነው ምረዳሽ በጣም የስለናት አይተሽዋል የስለናት ኢንተርቪው በጣም መነጋገር ያወነና ስትመጣ የነበረው ስሜት እና ከወጣ በኋላ ፕሮግራሙ ያላት ስሜት በጣም እግዚአብሔር መስገን ተመልካቾች እራሳቸው በጣም ብዙ ሰዎች ደውላችሁላታል እሷ እንድትድን ወደ መንፈሷ እንድትመለስ ይቅርታ የጠየቃችሁኝም ያልጠየቃችሁኝም ሰዎች ያስቀየማችሁኝ ወይ ደግሞ አውቀው ሳያቆትም ሊሆን ይችላል ያስቀየማችሁ ሁላችሁንም ይቅርታ ይቅርብያቸዋለሁ ነው የሚባለው ይቅርብያቸዋለሁና እኔ ደግሞ ያስቀየምኳችሁ በጣም ይቅርታ በጣም ነው ወዳችሁ ደስ ይላል አንዳንዴ ፈጣሪ ማመስገን መይዳ የዳንሽበትን ቦታ ማንሳትና ማመስገን በራሱ ሌላ መባረክ ነው ብዬ ነው ማምን እኔ እዚህ መጥተው የሚያወሩ እንግዶቻችን ተቀላላ እኔ ለኔ ብዙ ነገር እየሰጡኝ ይበልጥ እየባረኩኝ እንደሚሄዱ ነው ማስበው ምንሽ ስታመሰግኝ እኔም እዚህ ጋር አለሁ እኮ በቃ እኔ ማብሬ ስለማመሰግን በረከቱን ይካፈላለሁ ብዬ አስባለሁና ስለናት በጣም ብዙ ነው ያዳናት
ስላረጋችሁላት ነገር ሁሉ በጣም ነው ማመሰግናችሁ። እጅግ በጣም እሷ የመጣችበት ኢሹ ሌላ ነው ሲባል የነበረው ኢሹ ሌላ ነው። ገብቶሻል? አንደርስታንድ ያላረጋችሁ በሌላ መንገድ የተረጎማችሁ ሰዎች ሁሉ እንድትረዷት በዚያ ቀጣይ መግለጽ ፈልጋለሁና አሁንሽ በጣም ድና በስማ በስልክ ውስጥ ምሰማው ሳቀዋል ጂሰስ አሁንም ማይሳቅ ነው በቃ ይዛቀን እኮ በቃ አንብተዋለች በቃ ስታወራሽና ከባድ ከሞት ንዳነች በተአምር በቃ በዚህ 20 ምናምን ድብ ገና ጻልሽ ልጅና ማመስገን ትልቅ ነገር ነውና ስለ ፍቅረኛሽ ልንት ቻላው ወዳለው ያ ፈቃድ እንደይቃለ ሙዚቃ ተሰማን ነገር እንዴት ተዋወቃችሁ እስቲ ያለውን ነገር እንትን በይ ከዚህ ጋርስ በምን መልክ ነው ሲያክል የተረዳሽ የመቻልን ጠቅ አልከጣሚ የተዋወቅ ነው በሶሻል ሚዲያ ወናትሽ ነው ባ የሶሻል ሚዲያ ያካፋ አሁን ሶሻል ሚዲያ ባካል ተዋውቆ ቀርታል ሶሻል ሚዲያ ላይ ነበር የምትዋወቀው ከዛ ለረጅም አመት ቤስት ፍሬንድ ነበር ኦኬ ታውራላችሁ አዎ በእያንዳንዱ ነገር ሳይዞሽ ጎበዝ ምናምን የሚለው በጣም ሞቶ ቤስት ፍሬንድ በቃ አግብቶ ጥሩ ሴት ገጥሞ ምናምን ያለው አይነት ቤስት ፍሬንድ ነበር የምትመኝለት አዎ የመጀመሪያ የነበረን ግንኙነት እሱም ለእኔ ጥሩ ህይወት የሚመኝ ወይም በሱ እንደዛ ሂት በቃ አሁን ያለበት ነገር ተሻሽሎ ምናምን አንዳንዴ ፈጣሪ የሚመራሽ መንገድ አይታወቅም እና ስናወራ አናውቅም እንዴት እንዳገባን እንዴት ጓደኛ እንዴት ወደ ፍቅር እንደተቀየረ ብታቸው የምናውቀው ነገር የለም። ድንገት ብታቸውም ራሳችንም ፍቅረኛችሁ ብናገኛ እስኪ ጓደኛ ምን ብለህ አላስታውስ ፍቅረኛ ሆኜ አልጠየቀሽም ፍቅረኛ ሆኜ አወራን ምንም ከዚያ የሆነ በጣም ትተዋወቅ የለ ቤስት ፍሬንድ ስትሆኝ የሆነ ያረጋባችን ነገር ነበረች ተኮራረፍ ምናምን እዚያ ስንታረቅ ፍቅረኛ ሞች ሆነ ድንገት ሳሳላችሁ ቤሱ መፈላለግ ሆናል በቃ ይወድሻል እወዳለሁ ምናምን እየተባባለን የምሮ ነው ማለት ነው ግን ኮሉ ሳፖለ ኢየሱስ የሚሆን ብቻኝ አው መገናኘት በስም አቦድ ፍስክ ኢየሱስ የሚሆን ብኛ ነው ሷ ነበር ወነት የሚገርም ነው በጣም አሁን እዚህ ጋር ቆማ እንዴ እንደምትዋራ ያይኒ አው ትልቁን ድርሻ ወስዷል ትልቁን ወነት ማለት እኔ እንጃ አንደን የየሰው ለታን ከፍል ሸጥርሽል ማለት ነው እንደዛ አይነት ሰው ነው ሱላ ብዙ ፈተናዎችን አብሮኝ አይቷል። ማለት እያንዳንዷ ለኔ እዛ ውስጥ ገብቼ እንኳን ሳረግ የነበረውን እያንዳንዱን ነገር ታግሶኝ አልፏል እና ተረድቶሻል? በጣም ኦኬ። አዎ ተረድቶታል። ይሄ በቃ ዝም ይለኛል። ሰድብ ያድርጭ ያለ ጮኸለ አኮርፋለሁ ምንም ስልክ ዘጋለሁ እኔ ከዛ በቃ ዝም ይለኛል። ይታገሳል ትንሽ ቀን ከዛ ትንሽ ቆይቶ ይሄዳል። እሺ ናውራ እንከነኝ እንደዚህ ሁን እንደዚህ ሁን አይሆነ ደስላኝ እሺ ምናም ለዛ ደስለኛ ዛን እንከነኝ ናውራ ነው ምናም ለከቤ ስገባ ይመለስብኛል ትክክ ይላል ለቃ የምር ነው አንዴ ምን ምናም ለላለሁ አሃ ከዛ ልክ እንደዛው እንካልኩሽ ሰዓት ላይ መከራውን አሳይቻለሁ በስመ አብ ወወልድ ወመንፈስ ቅዱስ በቃ ፈልግ ምን ለያዩ ለብያለሁ እኔ በቃ እኔ ውስጤ ሰላም አይደለም እሱ ምንም አላረገሽም ምንም አብለኝ እኔ ውስጤ ሰላም አይደለም በቃ ምን ለያዩ ለምን ኮሚክነት በቃ ፈልግ ምን የሚሆን ነገር አይመስለኝም እኔ በቃ ይሄ የወደፊት ተስፋ የለኝም ለኔ የለኝም ስለዚህ የወደፊት ተስፋ ከሌለ እሱ ነው ለምን ይጠቅመኛል ዛሬን አብረን ተደስተን ምን ነገር ተረጎ ደግሞ ተጋብተን ምን ምን ነው ቆም ያደርግልኛል በቃ እሱ ነው ውስጤ ያለው ምን ለያዩ ምን ለያዩ ለኮ ምክንያትሽ በቃ እሺ ትንሽ ቀን ጊዜ ሰጥሻል አዎ ተረጋጊ ማስቢበት ከራስሽ ጋር ይላል እንዳሉን ሸውቋል ከራስሽ ጋር የምጮሻ ማዘር ጋር ሀረር እንደዛው ነው የሄድኩ ያልኩሽ ሰዓት የዛን ሰዓት ላይ እሱ በስራ ምክንያት ክፍለ ሀገር ነበር እና ምማል ስናወራ አይ በቃ ውስጤ ሰላም ስላልሆነ ነው የሄድኩት ያኔ ነው በቃ ትንሽም ቢሆን ፍንጭ የተናገርኩት በቃ ውስጤ ሰላም ስላልሆነ ነው የሄድኩት ዛ ምን አርገሽ ማን ትራስሽ ላይ ምን አርገሻል ሰው ከመጎዳ ራሴን ብጎዳ ምለው ነገር ስላለብኝ ኦኬ ሰው መጉዳት አርድ ሰው እንዲያደክስብኝ አልፈልግ ራሴ ብጎዳ ይሻለኛል ያስከፈተሽኝ ምን በጣም ወደሶ ኮነን ያላከረ በጣም ተናጋሪ ሰው ነኝ ኦኬ ትግስት የለኝም እግዚአብሔር ሰው ካስቀየመኝ ፊት ለፊት ነኝ ያረድሽ ነኝ ፊት ለፊት ነኝ ያረድሽ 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 ነኝ
በጣም ወዶ ሰው ከሆነ ዝም ነው ማለት እንዴ? እኔ ሳጋብቼ አልቅሳለሁ። እንደዚህ ብናገራት እኮ ግን እንደዚህ ከባታል ምናምን እላለሁ እና ገብቼ አልቅሽ ከዛንቺ ጋር ስመጣስቀል ሲያይኝ እንትና እኮ እንደዚህ አርጋሻልሽ ምናምን ይለኛል ሰውላ ማለት ነው። ግን እና ይወዳታል አለም ላስቀል ማታለሁ ካስቀልን ቆጥቆ ጥሩ አይመጣም ማለት ነው። እኔ ከተናገርኩሽ በኋላ እኔ የምናገርሽ ንግግር እንደማይስከፋሽ አውቃለሁ። ስለዚህ ከዛ በኋላ ለአንቺ መከፋት ነው የሚያሳስበኝ። እኔ እዚህ ጋር ተናደድኩት እንደማላስበው ከዛ በኋላ እቺ ሰው እንደዚህ ብያት እኮ ይከፋታል ላለው ማለት ቁጭይ አንቺ ግን ከፍቶሽ ትይዣለሽ። እኔ ከፍቶኛል እኮ አስከፍቶኝ እግዚአብሔር ነው አጣርገት ቆጭላል። ከዛ ለክዛኒ እያወራን ነው ምንም ሰዓት የጂ ምልክት ነበር ለረጅ ግን የገዘገዝሽው አ ነበር ነው ኦልሞስታውንም ተዋሰዋል ሜቢ ከታያል አቅም ይሄ አው ስማሙል ቆርጠሽዋል ቆርጠው ለትንሽ ደሞታል ምናምን ግን ነው ማለት ያኛው ደሞ አናው ደሞ ያኛው ናል አልደረስ አልደርስበት አልኩ በገዘግሽ በገዘግሽ አልደረስበት። ከዛ ለናትሽ እና ለልጅሽ ነው እናትሽ ልክ እንደዚህ ስለ አየው ፎቶ አላወቀም ነበር ሱ ማንንም አያውቅም በቃ እዛ ጋር ሲፈጠር ካዩት ሰዎች ውጪ ማንንም አያውቅም ተደፍኗል የበዛ እህት ያጣቀም አንድ ቤት እየኖረ እህት ያጣቀም ከነገርናት እንትን አይልም ብቻ ያይኔ ጥሩ ስም ይል አይደለችም እሺ ካጠገቧ ትራቄ ምናምን ይሏታል ቤት ሲመጡ ማለት እንትን እንዳት አንቺ አምሻለሁ እንዴት እንደዚህ ታረጋለሽ ምን ካርቱን ሳትይ ከጨቀ ብራው በቃ እኔ እንደዚህ ነው በቃ እንዴ በቃ በህይወት ተስፋ ቆርጣ ተቀመጥኩኝ እንቃ እንደዚህ ስለሆነ ነው እሺ ተረጋጊ ከቤተሰቦችሽ ጋር ጊዜ አሳልፊ ምናምን በቃ ወደዚህ ተመለሽ እናወራለን ኦኬ አባለ ከዛ መጣው እናወራን ትንሽ ውስጤ ተስፋ ያየው መጣው ዛበቃ እኮ ትንሽ ነው የቀረው ሁሉም ነገር ሊስተካከልና ይሄ ጉልበት የሚሆንሽ አይነት ሰው ነው ወይኔ በየሱስ ማለት እኔ ማውራት እንዳልችል ቤቴን ነገ እኮ እንደዚህ ይሆናል በቃ እንደዚህ እናደርጋለን እኮ በቃ አንቺ እንደዚህ እያደረግሽ አይደለ እኔ እንደዚህ እያደረግኩ አይደለ እዛ ነገ እንደዚህ እናደርጋለን ኦኬ ተስፋ አለ ማለት ነው። አሁን ሰላም ነው በጣም በጣም እንኳን እንኳን ደስ ይላል አገናለች ራስን ይሆናል እርካታ ነው አሁን ያለኝን ሰላም እና አሁን ያለኝን እችን የምትስቋን እውነተኛ ደስተኛ ሆነቿን ይኔ ልቅ ፈጠራት ከፈጣሪ ቀጥሎ እንዴ እንዳዲስ ነው የገነባኝ እንዴ ጠረብ ጠረብ ምናምን እያደረገዋለ እዚህ ጋር ደርቋል ውሃን ጨምር አሟልጧል። እግዚአብሔር ይመስገን። እንግዲህ በአርቲስት ነጋነት ንጋት ዩቲዩብ ቻናል ስም ማመስገን እፈልጋለሁ። እንደዚህ ብዙዎቻችሁን በዚህ ዲፕሬሽን ውስጥ ያላችሁ ተመልካቾቻችን እንደዚህ የሚያድኑ ሰዎች አንዳንዴ መስማት ያለብን ድንገት ሳይሆን መስማት ያለብን አንዳንድ ሰዎች አሉ የተላኩልን አይደል የተላኩልን በፍቅረኛም ይሆናል በወንድምነትም ይሆናል በየትኛውም መንገድ አንድ ሰው ብቻ ይላካል በህይወትሽ ውስጥ ስለናት ጋያቺ ባለታክሲዋ መጣ ከኋላ እንደጠራቻት እንደዚህ ይላካል። አንዳንዴ መምነት በጣም ትልቅ ነገር ነው። እግዚአብሔር በየትኛው መልክ በየትኛው መንገድ ሰው ልኮብሽ ላንቺ መዳኛ እንደሚሆን አታውቂምና ፍቅራችሁን ያዝልቅልን። አሜን ለተዳር ያብቃል። አሜን ከልቤ ነው የኔሽ አባት ያርግልሽ። እንደገና ሙስ ሲበዛ ደግሞ የልጆችሽ አባት። አሜን ከልቤ ነው የመረኩሽ። በጣም ደስ ስላለኝ ነው። እንደዚህ አገላለጽሽ በጣም ፍጹም እነት ስለምታይበት ነው ደስ ይላል በጣም። እና ዲፕሬሽኑን በዛ አለፍሽ አለፈ ወይ? እግዚአብሔር ምን ክብር ለመቤት። አሜን እውነት አሜን። የኔ እናት ምንም ይሳናት ነገር የለም። የእውነት የእውነት ፊት ለፊቷ ድፍት ብሎ ለጠየቃት መልሳላት ከልብሽ ከልቡ ለጠየቃት ሰው መልሱን ያገኝበታል። እኔ መልሴን አግኝቼበታል። እግዚአብሔር በጣም ደስ ይላል በጣም። ወደ ልጅነትሽ አስተዳደግሽም ተሐረር ላይ እስቲ ምን አይነት ነበርች? ሙልቅቅ አርጋ ነው ያሳደገች። ሙልቅቅ ዋል ከዛ ለረጅም ጊዜ እኔና እናቴ ከበደን መግባባት። እንዴ ወደ ቤት ስታገብስ ምናምን ሰራተኛ ይኖራል አጠባላለሁ ወደ ኋላ መለሰችኝ ከጀርባዬ ብቻ እኔ ነበር ጀርባዬ ስደልቀኝ ነው የተሰማኝ ማለት ነው። ሰውቷል ደግሞ ሰማን አለ ደስ ሲል ነው ደግሞ እኔ መጣለ ያግዴሽ ሰላም የነበረው ቤተሰብ አያቴ በሽተኛ ሆነች ስኳር ናደግ ፊት ኦኬ ማዘር አንዱ እንደማን ያጣችሁ ምናምን በቃ ውስጡ ሁሉ መርበሽበሽበሽ አለ። ተመልካቾቻችን እንደዚህ በሽፎን እንደዚህ ያሳመረኝ ኪዳነ ምህረት ጨርቃ ጨርቅ ነው። አድራሻ መርካቶ ዱባይ ተራ መሰረተ ህይወት ህንጻ ስር የሱቅ ቁጥር 09 ላይ ይገኛሉ። 0906 36 42
48 ላይ ደውላችሁ የምትፈልጉትን አይነት ሽፎን ማዝ ትችላላችሁ። ሄዳችሁም ደግሞ ጎብኝት ታርጋችሁ የምትፈልጉትን አይነት የሽፎን ቀሚሶች በጣም የሚያማምሩ በነገራችን ላይ እንደዚህ ያደምቁ ይሄዱትና ነው በጣም ነው ስላላችሁ ደውላችሁ ለማንኛውም በጣም ነው ማመሰግነው። ኪዳን ብረት የጨርቃ ጨርቅ መደብር ያልተነገረ ታሪክ ያልተነገረ እውነት በርካታ የህይወት መስቀልቅሎሽ ያለባችሁ በጣም ብዙ በፈተና ውስጥ ያለፋችሁ ሰዎች ትኖራላችሁ። ታሪካችሁን ብታወሩት ሰዎች ብዙ ይማሩበታል ብላችሁ የምታስቡት ሰዎች ይረዱናላችሁ የምታስቡት ታሪክ አላችሁ ወደ አርቲስት ገነት ንጋት ዩቲዩብ ቻናል ላይ መጣችሁ የህይወት ልምዳችሁ መናገር ትችላላችሁ። ብዙ ታሪኮችን እኛ እናቀርባለን እናንተም ታሪካችሁን ብታቀርቡ በዚህ አጋጣሚ መጋበዝ ፈልጋለሁ። በእነዚህ ስልክ ቁጥሮቻችን እየደወላችሁ በቴሌግራም ቻናሎቻችን ታሪካችሁን ባጭሩ እየጻፋችሁ ላኩልን እኛ እንደውላለን እናገኛችኋለን እናቀርባችኋለን። በተጨማሪም የገኒ ቤተሰብ ሪያልቲ ሾውን አይታችሁ እንዳንቺ እናት መሆን እንፈልጋለን እንዳንቺ ቤተሰቦቻችንን ማቅረብ እንፈልጋለን እንዳንቺ ቤተሰብ ማስተዳደር እንፈልጋለን እያላችሁ ይሄ ግን አልሆነልንም ከብዶናል ማኔጅ ማድረግ አልቻልንም ብላችሁ የምትሰቃዩ ሰዎች አላችሁ። በተለይ አብዛኞቹ ሴቶች እህቶቻችንና አንዳንድ አባቶች እየደወላችሁ እንጠይቃችሁኛልና እንዳማከራችሁ ትፈልጋላችሁ ያማከርኳችሁም አላችሁ እንደዚሁም ደግሞ ነገሮች ሲስተካከሉ አማከራችኋለሁ በየቃል የገባውላችሁ ተመልካቾች አላችሁ። እንዴት ቤተሰብ ማሳደር እንደምትችሉ እንዴት ከልጆች ጋር መቅረብ እንደምትችሉ ልጆቻችሁ ላይ ትምህርት ላይ እንዴት ፎሎ ማድረግ መከታተል እንዳለባችሁ የተለያየ ምክር ሰርቪስ ሰጣችኋለሁ። ደውሉልን በቴሌግራምና በዋትስአፕ አድራሻችን አሳውቁን እናማከራለን። ቤቴ ጠበበ ሰፋ ብሎ አይጨነቁ እንደ ቤቱና የብሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማረ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው። ኑ የፈለጉት የሶፋ አይነት በፈለጉት ዲዛይን አሳምረን እናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድሾላ የሚገኘው ሴንቸሪ ሞል 3ኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር በቀበለናል።